ዩኒት ፎር ጂኦግራፊ ላይ ፐብሊክ ኤንድ ፖሊሲ ሪሌትድ ኢሹስ ኢን ኢትዮጵያ የህዝብ እንዲሁም አቋም ፖሊሲ መመሪያችን ምን ይመስላል በኢትዮጵያ ያለውን የምናየው HIV ኤድስን በምናይበት ጊዜ the human immunodeficiency virus HIV የሚለው abbreviation H human ነው I immunodeficiency V virus ነው የሰውን የመከላከል ብቃት የሚያዳክም ቫይረስ የሚል ትርጉም ነው ያለውና is the virus that causes acquired immunodeficiency syndrome በተፈጥሮ ያገኘውን acquire ያረግነውን የኢሚዩን ዲፊሽንሲ ወይንም የበሽታ መከላከያ ዲፊሽንት እንዲሆን የሚያደርግ ኢሚዩናችንን ወይንም ኢሚዩኒታችንን ዲፊሽንሲ እንዲያጋጥመው ወይንም እንዲዳከም እጥረት እንዲያጋጥመው የሚያደርግ ሲንድሮም ነው በሽታ ነው ይሄን በሽታ የሚያስከትል ነው HIV causes AIDS ይባላል ይሄ acquired immunodeficiency syndrome ይባላል እና HIV destroys the natural ability of the human body to fight off opportunistic infections such as tuberculosis ስለዚህ HIV ምንድነው የሚያደርገው የተፈጥሮ የሰውነታችንን የመከላከል አቅም የሚያዳክም ነው ያን ኤቢሊቲ የሚያዳክም ነው ስለዚህ ያ ጉልበት ሲዳከም ሌሎች ኦፖርቹኒስቲክ በሽታዎች ሰውነታችን እንዳይከላከል ያደርጋል ማለት ነው ኦፖርቹኒስቲክ በሽታ ማለት ያንን እድል ተጠቅመው የሚያጠቁም በሽታዎች ናቸው እንደ ቲቢ ያሉ ጉንፋን እንኳን ይበረታብናል ያንን መቋቋም ያቅተናል አሁን HIV ምንድነው የመከላከል ብቃትን የሚያዳክም ስለሆነ ሌሎች በሽታዎች ናቸው እኮ መተው የሚያጠቁ እና ጉንፋንን እንኳን ሰውነታችን ለመቋቋም ይከብዳል ቲቪን ለመቋቋም ይከብደዋል ለምን ኢሚዩኒቲው ስለተዳከመ a person infected with HIV can stay for a long time without showing any symptoms በኤችአይቪ የተያዘ ሰው ምንም ምልክት ሳያሳይ ለረጅም ጊዜ ሊቆይ ይችላል The spread of the HIV AIDS epidemic has emerged as one of the most critical problems of the population of the world. የኤችአይቪ AIDS ወረርሽኝ መስፋፋት በጣም በዓለም ላይ በጣም አደገኛ የሆነ ችግር ነበር የፈጠረው causing a high level disease as well as social and economic problems በጣም ብዙ ቁጥር ያለው ሰው እንዲሞት ያደረገ እንዲሁም በማህበራዊና በኢኮኖሚው ላይ ችግር ያመጣ ነገር ነው So far no cure has been found nor has a vaccine been developed እስካሁን ድረስ ምንም ኪዩር መድኃኒት አልተገኘለትም እና ክትባትም አልተሰራለትም There are many ways in which a person can be infected with HIV AIDS ሰው በኤችአይቪ ኤድስ ለመጠቃት ብዙ መንገዶች አሉ In all cases the virus can get into a person's body if there is direct contact of body fluids such as blood from the infected persons ያው በሁሉም ኬዝ ምንድነው ኤችአይቪ የሚተላለፍበት መንገድ ወደ ሰውነት ውስጥ ሲገባ ነው ቫይረሱ ይሄ ቫይረስ ወደ አንድ ጤነኛ ሰውነት ውስጥ ሲገባ በተለያየ መንገድ ሊገባ ይችላል የሰውነታችን ፈሳሾች ቀጥታ ሲነካኩ የአንድ ሰው የታመመው ሰው ከጤነኛ ሰው ጋር ሲነካካ በደም አማካኝነት ነው ማለት ነው ወይንም በፈሳሽ አማካኝነትም ሊሆን ይችላል So the most common ways of contracting an HIV AIDS infection are through የኤችአይቪ መተላለፊያ መንገዶች ምንድናቸው የመጀመሪያው unsafe or unprotected sexual intercourse ልክ የሆነ የግብረ ስጋ ግንኙነት ነው ወይንም ፕሮቴክትድ ያልተደረገ ያልተጠበቀ ወይንም ያለ መከላከያ የሚደረግ የግብረ ስጋ ግንኙነት ነው ሌላው shared use of items such as needles blades and other sharp objects ስለታም ነገሮችን በጋራ መጠቀም ሼር ያደርጉ መጠቀም መርፌዎችን ምላጭ ሌሎች ስለታም ነገሮችን ሼር ያደርጉ መጠቀም ምክንያቱም አንዱን ቆርጦ ጤነኛ ያልሆነውን ሰው ሲቆርጥ ያ ራሱ ጤነኛ የሆነውን ሰው የሚቆርጥ ከሆነ ምን ተገናኘ ማለት ነው
ብለድ የዚህ ሰው ደም ከዛ ሰው ደም ጋር በደም ንክኪ እየተላለፈ ነው ማለት ነው። ወይንም አንዱ በተወጋበት መርፌ ሌላው የሚወጋ ከሆነ ቫይረሱ መርፌው ላይ ይቀመጣል። ከዛ ወደ ሌላ ሰው የማለፍ እድል ይኖረዋል። ሌላው ትራንስፊውዥን ኦፍ ኢንፌክትድ ብለድ፣ ደም በሚለገስበት ጊዜ ቫይረሱ ያለበት ደም ወደ ጤነኛው ከገባ ቫይረሱ ገባ ማለት ነው ወደዛ ሰው። ሌላው አንሴፍ ዴሊቨሪ ኤንድ ብሬስት ፊዲንግ፣ በወሊድ ጊዜ በሕክምና የማትወልድ ከሆነ ቫይረሱ ያለባት እናት ስትወልድ በሕክምና ማትወልድ ከሆነ ዝም ብላ በባህላዊ መንገድ የምትወልድ ከሆነ አንሴፍ የሆነ ወይንም ትክክል ባልሆነ መንገድ ስትወልድ ወደ ልጁ ይተላለፋል። እንዲሁም ከተወለደ በኋላ ጤነኛ ሆኖ ቢወለድም ጡት በሚጠባበት ጊዜ ይተላለፋል በጡት ፈሳሽ። However, it must be noted that you cannot get infected with HIV/AIDS by sitting, eating, swimming or shaking hands. ነገር ግን ማወቅ ያለባችሁ አብሮ በመቀመጥ ቫይረሱ ካለበት ሰው ጋር አብሮ በመብላት አብሮ በመዋኘት በመጨባበጥ ቫይረሱ አይተላለፍም። ቫይረሱ የሚተላለፍባቸው መንገዶች እዚህ ያየናቸው ናቸው። ዋናው ነገር ምንድነው? የታመመው ሰው ፈሳሽ እንደ ደም ያለ ከጤነኛ ሰው ጋር ሲነካካ የደም ንክኪ ሲኖር የፈሳሽ ንክኪ ዳይሬክት ኮንታክት በፈሳሽ በተለይ በደም መሃል ዳይሬክት ኮንታክት የሚኖር ከሆነ አንዱ በተቆረጠው አንዱ በተወጋው አንዱ የሚወጋ ከሆነ ነው እንጂ አብሮ በመዋል አብሮ በመጫወት አይተላለፍም HIV። እና you cannot tell whether a person is infected with the virus by looking at his or her physical appearance. ሰውየውን እንደዚህ በማየት ቫይረሱ አለብህ ማለት አይቻልም። በማየት ብቻ አይቻልም፣ በምርመራ ነው። The only way to know if a person has the virus is through a blood test. የደም ምርመራ ከተደረገ ነው ሰውየው ቫይረስ መኖር አለመኖሩ የሚታወቀው እንጂ በእይታ አለብህ የለብህም ማለት አይቻልም። A person whose blood test shows an infection with HIV/AIDS is referred to as HIV positive. HIV ያለበት HIV/AIDS ያለበት ሰው የደም ውጤቱ HIV ፖዚቲቭ ያሳያል። HIV ፖዚቲቭ ይባላል። HIV/AIDS around the world፣ በዓለም ላይ HIV/AIDS ምን ይመስላል? During 2008 some 2.7 million people in the world became infected with the HIV. በ2008 ላይ እንግዲህ አሁን ይሄ መጽሐፍ የተጻፈበት ጊዜ ነው። አሁን 2023 ላይ ነው ያለነው። በ2008 ላይ ወደ 2.7 ሚሊዮን የዓለም ህዝብ ተጠቅቷል በኤችአይቪ which causes AIDS። ያው ኤድስን ነው የሚያስከትለው ኤችአይቪ ቫይረሱ ነው። ኤችአይቪ ቫይረስ ምንን ያስከትላል? ኤድስ የሚባል በሽታው ኤድስ ነው። acquired immunodeficiency syndrome ኤችአይቪ ቫይረሱ ነው እና the year also saw 2 million deaths from AIDS እና በዛ አመት 2 ሚሊዮን ሞት ተመዝግቧል በኤድስ ምክንያት። a high global total despite antiretroviral therapy which reduced AIDS related deaths in the population that received it. again antiretroviral ቴራፒ የወሰዱ እንደዚህ ህክምና የወሰዱ ሰዎች ሞትን እንዲቀንስ በኤድስ ሪሌትድ የሆነ ሞትን እንዲቀንስ አድርጓል antiretroviral therapy. Around half of the people who acquire HIV become infected before they turn 25 years of age, and AIDS is the second most common cause of death among 20 to 24 years old. በኤችአይቪ ከተያዙት ውስጥ ከግማሽ በቁጥር ግማሽ የሚሆኑ ሰዎች እድሜያቸው ከ25 ዓመት በታች የሆኑ ሰዎች ናቸው በኤችአይቪ ከተጠቁት ማለት ነው። እና ኤድስ ሁለተኛው ገዳይ ካውዝ ወይንም ምክንያት መሆን ችሎ ነበር። ከ20 እስከ 24 ያሉ እድሜ ያሉ ሰዎችን የሚገድል ሁለተኛው ምክንያት ሆኖ ነበር። By the end of 2007, the epidemic had left
15 million AIDS orphans defined as those aged under 80 who have lost one or both parents to AIDS. 2007 ላይ ደግሞ 15 ሚሊዮን የሚሆኑ ልጆችን ወላጅ አልባ አድርጓል ይሄ በሽታ። ያ ማለት ልጆችን ሲባል ከ18 ዓመት በታች የሆናቸውን ራሳቸውን ያልቻሉ ልጆችን። These orphans are vulnerable to poverty and exploitation and to becoming infected with HIV themselves. እነዚህ ኦርፋኖች ወይንም ወላጅ ያጡ በበሽታው ምክንያት ወላጅ ያጡ ልጆች ምንድነው የሚሆኑት? ድሃ እንዲሆኑ፣ ለድህነት እንዲጋለጡ፣ እንዲሁም ለጉልበት ብዝበዛ እንዲጋለጡ እና ራሳቸውም ለኤችአይቪ ተጋላጭ እንዲሆኑ ያደረገ ነው። They are often forced to leave the education system and find work and sometimes to care for younger siblings or to head a family. ስለዚህ ወላጆቻቸው በመሞታቸው ምክንያት ትምህርታቸውን ያቋርጣሉ፣ ለማቋረጥ ይገደዳሉ በብዙ ምክንያቶች ስራ ለመስራት በሚል እና ታናናሽ ወንድም እህቶች ካሏቸው ደግሞ እነሱን ለማሳደግ የቤተሰብ ኃላፊነት እነሱ ላይ ይወድቃል። In the same year, around 430,000 children aged 40 or younger became infected with HIV. በተመሳሳይ ዓመት ወደ 430,000 ልጆች ህፃናት ያ ማለት ከ14 ዓመት በታች የሆናቸው ህፃናት በኤችአይቪ ተጠቅተዋል በ2007 ዓመተ ምህረት። መጽሐፋችሁ ላይ ያለው በአውሮፓውያን አቆጣጠር ያለ ነው። በኢትዮጵያ በ2000 እንደማለት ነው። More than 90% of newly infected children are babies born to women with HIV. ከነዚህ 90% የሚሆኑት ኤችአይቪውን የተላለፈባቸው ከእናታቸው ነው። በኤችአይቪ ከተጠቁ እናቶች በወሊድ ጊዜ ነውና who acquire the virus during pregnancy, laboring or delivery or through their mother's breast milk. እና ቫይረሱ እንዴት ተላለፈባቸው? በእርግዝና ወቅትም ሊተላለፍባቸው ይችላል፣ ወይንም በምጥ ወቅት ወይንም ደግሞ በወሊድ ወቅት አሊያም ደግሞ ከተወለዱ በኋላ ወተት የጡት ወተት እየጠቡ ብቻ 90% የሚሆኑት ህፃናት በወሊድ እንደዚህ ከመወለድ ጋር ተያይዞ ባለው ነው። Over 9/10 of such transmission occur in sub-Saharan Africa. 9/10 የሚሆነው እንደዚህ አይነት መተላለፍ ደግሞ የሚካሄደው ወይንም የሆነው በሰብሳራን አፍሪካ ወይንም በሳሃራ ከሳሃራ በታች ባሉ የአፍሪካ ሀገራት ነው። እና እዚህ ፓይ ቻርት ላይ ስናይ distribution of people living with HIV around the world በዓለም ላይ በኤችአይቪ የተጠቁ ሰዎችን ነው የሚያሳየው። በቁጥር በመናይበት ጊዜ ዓለም ላይ ሙሉ ሰርክሉ ዓለምን ነው የሚያሳየው። 67% የሰማያዊውን ስታዩ ሰማያዊ ሰብሳራን አፍሪካ ነው የሚያሳየው። 22.4 ሚሊዮን የሚሆኑ ዓለም ላይ ከተያዙ ሰዎች 67% ከግማሽ በላዩ ሰብሳራ አፍሪካ ላይ ነው። እና ሌሎችን ማየት ትችላላችሁ በፐርሰንት። In terms of AIDS epidemic, the area in Africa south of the Sahara Desert known as Sub-Saharan Africa is by far the worst affected in the world. ያው ሰብሳራን በምናይበት ጊዜ በጣም በክፉ ሁኔታ ክፉኛ የተጠቃ አካባቢ ነው። The region has just over 10% of the world's population. ቦታው ሰብሳራ አፍሪካ የዓለም ህዝብ 10% ብቻ ነው ያለበት፣ ግን ብዙ ኤችአይቪ የተያዘበት ሰው ያለው እዛ ነው። But is home to 67% of all people living with HIV. በዓለም ላይ ካሉ ሰዎች 67% በኤችአይቪ የሚኖሩ ሰዎች እዛ ነው። የዓለም 10% ብቻ ነው ግን ቶታል ህዝቡ። Now this brought the total number of people infected with HIV AIDS in the region to 22.4 million by the end of the year. እና እዛ አካባቢ የተጠቃው ሰው 22.4 ሚሊዮን የሚሆን ነው። HIV prevalence varies considerably across this region. የኤችአይቪ ስርጭት
የተለያየ ነው በዚህ አካባቢ ላይ ፍሮም ሬንጂንግ ሌዛን 1% ኢን ማዳጋስካር። ያው ሰብሳራን ካንትሪ ሲባሉ የተለያዩ የአፍሪካ ሀገራት አሉበት። ማዳጋስካር አለበት። አሁን ማዳጋስካር ላይ እዛ አካባቢ ካለው ሰብሳራን ካለው ማዳጋስካር ላይ የኤችአይቪ ስርጭቱ 1% ብቻ ነው እና እስከ 25%። ስዋዚላንድ ላይ ደግሞ 25% ድረስ ይበዛል። ስርጭቱ የተለያየ ነው። እዛ ሰብሳራን አፍሪካ ባሉ ሀገራት ላይ ፐርሰንቴጃቸው እኩል አይደለም። ኢን ሰብሳራን አፍሪካ AIDS killed approximately 1.4 million people in 2008 በ2008 በሰብሳራን አፍሪካ ላይ ኤድስ ወደ 1.4 ሚሊዮን ሰዎችን የገደለው። average survival in the absence of treatment is around 10 years after infection. አቨሬጅ አንድ ሰው በኤችአይቪ ከተያዘ በኋላ ምን ያህል ዓመት ይቆያል የሚለው 10 ዓመት ነው ያለ ምንም የጤና እርዳታ። አቨሬጅ የብዙ ሰዎች ተወስዶ አቨሬጅ ሲሰራ 10 ዓመት ነው። በ10 ዓመት ውስጥ ይሞታል በኤችአይቪ ኤድስ የተጠቃ ሰው ምንም ሕክምና ካላገኘ። አንቲ ሪትሮቫይራል ARV ድራግስ ካን ድራማቲካሊ ኤክስተንድ ሰርቫይቫል። እነዚህ መድኃኒቶች ደግሞ አሉ። አንቲ ሪትሮቫይራል የሪትሮቫይረሱ አንቲ ያንን የሚዋጉ መድኃኒቶች አሉ። እነሱ ደግሞ እድሜን በጣም ይቀጥላሉ። ድራማቲካሊ ነው ኤክስተንድ የሚያደርጉት እና allowing many years of healthy life ያ በበሽታው የተጠቃ ሰው ለረጅም ዓመት ጤነኛ ሆኖ እንዲኖር ያደርጋሉ። but these drugs remain unavailable to most Africans። ነገር ግን ችግሩ ምንድነው? እነዚህ መድኃኒቶች ለአብዛኛው የአፍሪካ ሀገራት አልቀረቡም ወይንም አልተገኙም። unlike women in most other regions in the world, African women are more likely at least 1.4 times to be infected with HIV than men። ከሌሎች ሀገራት ጋር ሲነጻጸር ከሌሎች ሀገራት በተቃራኒ በአፍሪካ ውስጥ ያሉ ሴቶች ከወንዶቹ ይልቅ 1.4 ጊዜ የመያዝ እድል አላቸው። ያ ማለት 100 ወንድ ሲያዝ 140 ሴት ትያዛለች ማለት ነው። በአፍሪካ 1.4 ጊዜ ማለት እንደዛ ነው። 100 ወንድ ለ100 ወንድ 140 ሴት 100 ወንድ ካለ የተያዘ 140 ሴት የተያዘች አለች። 200 ከሆነ በዛው ማብዛት ነው። 280 ሬሾ ነው እና there are a number of reasons why female prevalence is higher than male in this region። ሴቶች ከወንዶች ይልቅ ለምንድን ነው ቶሎ በጣም የሚያዙት ወይንም በሴቶቹ ላይ ያለው ስርጭት ለምንድን ነው ሃይ ሆነው እዚህ አካባቢ ላይ ሲባል የተለያዩ ምክንያቶች አሉ። including the greater efficiency of male to female HIV transmission through sex። ዋናው የሴክስ ወይንም የግብረ ስጋ ግንኙነት ነው። and the younger age of initial infection for women። ሴቶች በልጅነታቸው የመያዝ እነዚህ የሴቶች ቁጥር ከወንዶች ከፍ እንዲል አድርጓል። HIV AIDS in Ethiopia በኢትዮጵያ ምን ይመስላል? The first evidence of HIV infection in Ethiopia was recognized in the early 1980s። በ1980ዎቹ ነው መጀመሪያ HIV በኢትዮጵያ የተገኘው ሪኮግናይዝ የተደረገው። The first 2 AIDS cases were reported in 1986። የመጀመሪያው 2 ኬዝ የኤችአይቪ ኬዝ የተመዘገበው በ1986 ነው። ያው በአውሮፓውያን ነው ብያቸዋለሁ። ይሄ since then the disease has spread at an alarming rate። ከዛ በኋላ በሽታው በጣም በፍጥነት ነበር ያደገው። The primary mode of HIV transmission in Ethiopia is sexual contact። የመጀመሪያው ምክንያት HIV እንዲተላለፍ የግብረ ስጋ ግንኙነት ነበር በጊዜው። even though of small magnitude at present, the next most common modes of infection are harmful indigenous practices and unsafe injections። እና በቁጥር ትንሽ ቢሆንም ሌላው የኤችአይቪ መተላለፊያ መንገድ ዋናው ግብረ ስጋ ግንኙነት ነው። ሌላው ግን ጎጂ ልማዳዊ ድርጊቶች፣ ኢንጀክሽን ላይ መርፌ ሲወጋ አንዱ በተጠቀመበት አንዱን መውጋት፣ እነዚህ ጎጂ የሆኑ
ድርጊቶች ጎጂ ልማዳዊ የሆኑ ድርጊቶች ስለታም ነገሮችን መጠቀም አይነት ነገር These major causes for the spread of the virus require due attention እና እነዚህ ዋና የበሽታው መተላለፊያ የሆኑ ነገሮች ነበሩ the activity 4.1 ላይ is HIV AIDS curable HIV AIDS መድኃኒት አለው የለው What should you do to protect yourself from this disease ከዚህ በሽታ ራስን ለመጠበቅ ምንድነው ማድረግ ያለብን የመጀመሪያው ለቅ የሆነ የግብረ ስጋ ግንኙነት ማድረግ የለብንም ያለ ምርመራ ያለ መከላከያ የግብረ ስጋ ግንኙነት ማድረግ የለብንም ሌላ መተላለፊያ መንገዶችን መጠበቅ ነው ወይንም መከላከል ነው ስለታም ነገሮችን አለመጠቀም በወሊድ ጊዜ በህክምና እንድትወልድ ማድረግ እናት እንዲሁም ደም ሲለገስ በምርመራ የጤነኛ ሰው ደም መቀበል እነዚህ ነገሮች በማድረግ ከኤችአይቪ መዳን ይቻላል What is the status of HIV AIDS in Ethiopia በኢትዮጵያ ያለው ስታተስ ምን ይመስላል Is it an increasing or decreasing phenomenon ያው እየጨመረ እንደሆነ ነው የሚያሳየው ስታተሱ ከጊዜ ወደ ጊዜ እየጨመረ እንደሆነ ነው አሁን ላይ ግን በትምህርት በተለያዩ ምክንያቶች ዲክሪዝ እያደረገ እንደሆነ ነው የሚታሰበው Can you explain how the HIV AIDS pandemic affects individuals families and the society at large እንዴት ነው ግለሰቦችን ቤተሰቦችን እንዲሁም ማህበረሰቡን የሚጎዳው ይሄ HIV AIDS ግለሰቦችን ያው በበሽታ እንዲጠቁ ያደርጋል የሰውነት መከላከያቸው በተፈጥሮ ያለው መከላከያ ያዳክማል ለዛ በሽታን እንዳንከላከል ያደርጋል በዛም እንድንታመም ይሆናል ግለሰብ ላይ ቤተሰብ ላይስ ምናልባት ያ ሰው ስራ የሚሰራ ከሆነ የገቢ ምንጭ ከሆነ ስራ እንዳይሰራ ያደርጋል ፕሮዳክቲቪቲን ይቀንሳል በዛ ቤተሰቡ ይጎዳል ያንን ሰው የሚጠብቅ ቤተሰብ ይጎዳል ደግሞ አባት እናት ከሞቱ ልጆች ኦርፋን ይሆናሉ ወላጃት ይሆናሉ እና ለድህነት ይጋለጣሉ እና ብዙ ጉዳት አለው ቤተሰብ ላይ ማህበረሰብ ላይም እንደዛው ከቤተሰብ ወደ ማህበረሰብ ሲመጣ የማህበረሰቡ ኢኮኖሚ ይጎዳል የሀገር እድገት ራሱ ማህበራዊ ላይፍ ራሱ ሪስክ ላይ ነው የሚወድቀው How do you think participation in anti-HIV AIDS clubs contributes to the fight against the problem? Anti-HIV ጸረ ኤድስ ክበቦች አሉ በየትምህርት ቤቱም በከተማውም በየማህበረሰቡ ውስጥ አለ ይሄ እንዴት ነው HIV ኤድስን ለመዋጋት ፋይት ለማድረግ መንገድ የሚከፍተው ወይንም አስተዋጽኦ ያለው በዚህ ክለቦች ውስጥ ስትሆኑ እነዚህ ክለባት ያስተምራሉ ሌሎችን HIV AIDS እንዴት መከላከል እንደሚቻል ያላወቁ ሰዎችን ያስተምራሉ በዛ በጣም አስተዋጽኦ አለው HIVን በመዋጋት በኩል The 2010 report of the Federal HIV AIDS Prevention and Control Office indicated that the current national adult prevalence rate in Ethiopia was about 2.4%. በ2010 EC በ2010 በአውሮፓውያን አቆጣጠር ነው GC የኤችአይቪ ኤድስ ስርጭት ምን ይመስላል የሚለውን ሲያሳይ በኢትዮጵያ 2.4% ነው The prevalence varies in urban በከተማ 7.7% ነው እንዲሁም rural areas በገጠር ደግሞ 0.9% ነው ስለዚህ አቨሬጁ ሲያዝ 2.4% ነው በኢትዮጵያ ያለው በ2010 ላይ There are about 1.2 million people infected with HIV AIDS in the country. በሀገሪቷ ላይ በዚህ ጊዜ 1.2 ሚሊዮን ህዝብ ነው በኤችአይቪ ኤድስ የተያዘው out of this ከዚህም 90,311 are pregnant women 9311 የሚሆኑት እርጉዝ ሴቶች ናቸው 79,871 are children 79,871 ህፃናት ናቸው እና the number of orphaned children due to AIDS is estimated 804,184
ወላጃት በኤድስ ምክንያት ወላጃት የሆኑ ህጻናት ደግሞ 804,184 The number of deaths due to AIDS in 2010 is estimated 28,073 በዚህ በኤድስ ምክንያት በ2010 የሞቱ ሰዎች 28,073 ናቸው። ኢምፓክትስ ኦፍ HIV AIDS የኤችአይቪ ኤድስ ተጽዕኖዎች ምንድን ናቸው? ኤችአይቪ ኤድስ has several multifaceted impacts on humanity በሰብአዊነት ላይ ብዙ ኢምፓክቶች ብዙ ተጽዕኖዎች ነው ያሉት። ተጽዕኖዎችም በአንድ በኩል ብቻ ሳይሆን በብዙ መልኩ ማየት እንችላለን። ኤችአይቪ ያለውን ተጽዕኖዎች so far it has shortened life expectancy and caused an increase in tuberculosis አንደኛ የሰውን እድሜ ይቀንሳል። ላይፍ ኤክስፔክታንሲ የመኖር እድሜ ይቀንሳል፣ እንዲቀንስ ያደርጋል። እንዲሁም እንደ ኦፖርቹኒስቲክ ዲዚዝ ያልናቸው እንደ ቲቢ ያሉ በሽታዎች በቀላሉ ሰውን እንዲያጠቁ ያደርጋል እና በተለይ ለቲቢ በር ከፋች ነው ኤችአይቪ ኤድስ። It has increased hospital bed occupancy and depleted the productive workforce as well as intensified food insecurity in Ethiopia. በየሆስፒታሉ የአልጋ መያዝን የጨመረ ነው። ብዙ ሰዎች የታመሙ ሰዎች መጥተው ይገባሉ፣ አልጋ ይያዛል። እንዲሁም ፕሮዳክቲቭ ወርክ ያው አምራች ኃይሉን ነው የሚያሳጣው ይሄ ኤችአይቪ ኤድስ እና ማምረት የሚችለውን ወጣቱን ስለሚያጠቃ እጥረት እንዲያጋጥም ያደረገ ነው። ፕሮዳክቲቭ ወርክ ፎርስ የስራ ኃይል ያለውን ሰው እና የምግብ እጥረትም እንዲከሰት ያደረገ ነው። የሚሰራ ሰው ከሌለ ምግብ አይኖርም። ምግብ ከሌለ ደግሞ የምግብ እጥረት ይመጣል ማለት ነው። የምግብ እጥረት እንዲከሰት ምክንያት ነው። AIDS also has large social, psychological, demographic and economic impacts on both individuals and societies. AIDS በተለያዩ ያው መልቲፋሴትድ ብለናል። በአንድ በኩል ብቻ አይደለም፣ በተለያየ በኩል ነው። በማህበራዊ ተጽዕኖ ያሳድራል። ሳይኮሎጂያዊ የተጠቃው ሰው ሳይኮሎጂ ላይ፣ ዲሞግራፊክ አካባቢያዊ ላይ ተጽዕኖ ያሳድራል። ኢኮኖሚው ላይ ይሄ ግለሰብ ላይም ማህበረሰብ ላይም የሚያደርሰው ተጽዕኖ ነው ኤድስ እና in addition to the painful stress, disability and death that AIDS causes to the individual patients, the family, social and economic problems that follow are many and varied. ያው ይሄ ተጨማሪ ነው። አንደኛ ጭንቀት አለ በዛ ሰው ላይ፣ ዲስኤቢሊቲ አለ፣ እስከ ሞት ድረስ ዴዝ አለ፣ እስከ ሞት ድረስ የሚሄድ ነው በግለሰቡ ወይንም በተጠቂው ላይ፣ እንዲሁም በቤተሰብ ላይ፣ በማህበረሰቡ ላይ፣ በኢኮኖሚው ላይ የሚያመጣው ተጽዕኖ የተለያየ ነው እንደየ ሁኔታው። such problems include divorce ፍቺ እንዲመጣ ሊያደርግ ይችላል። በቤተሰብ ላይ አንዱ ተይዞ አንዱ ያልተያዘ ከሆነ ፍቺ፣ ፋሚሊ ዲስኢንቴግሬሽን የቤተሰብ መበተን፣ ኦርፋን ችልድረን ወላጅ አጥ ህጻናት እንዲኖሩ ያደርጋል። AIDS destroys the prime productive age group and their children with death rates much higher than usual. AIDS በጣም አፌክት የሚያደርገው የወጣቱን ያህል ወይንም ጉልበት አምራቹን ኃይል ነው የሚያጠፋው እና ልጆቻቸውን እንዲሞቱ ያደርጋል ከተጠበቀው በላይ። When it affects large population groups, it can diminish the quality and quantity of the labor force. ብዙ ሰዎችን ሲያጠቃ ደግሞ የአምራች ኃይሉን ይገላል፣ የሚሰራውን ኃይል ይገላል። ስለዚህ መጠን ጉልበት ያለው ሰው ያልቃል እና leading to social and economic crisis. ይሄ ወዴት ይመራል? ሰው ሲሰራ ነው ኢኮኖሚ የሚኖረው፣ ሰው ሲሰራ ነው ገቢ የሚኖረው። ካልሰራ ገቢ የለም፣ ኢኮኖሚ ላይ ችግር ይመጣል፣ ማህበራዊ ግንኙነት ላይ ችግር ይመጣል። The social tension and sense of hopelessness that follow are
some examples of the psychological impacts of HIV AIDS እና ተስፋ ወደ መቁረጥ ሆፕለስ ወደ መሆን ይሄ ደግሞ የሳይኮሎጂካል የሰውን ሳይኮሎጂ ይጎዳል ማለት ነው። እና የኤችአይቪ ኢምፓክቶች ጠቅላላ አድርገን ስናይ በሶሻል በማህበራዊ ህይወት ዲቮርስ እስከ ፍቺ ድረስ፣ ፋሚሊ ብሬክአፕ ቤተሰብ እንዲበተን፣ ኦርፋን ሁድ ወላጅ አጥነት፣ ስቲግማ ዲስክሪሚኔሽን ማግለል፣ መድሎ ማግለል፣ ስኩል ድሮፕ አውት ትምህርት ማቋረጥ ይሄ ሶሻል ነው። ኢኮኖሚ ላይ ደግሞ አፌክትስ ዘ ሌበር ፎርስ ጉልበት ያለውን ኃይል ያለውን ማህበረሰብ ያጠቃል። ዲፔንዳንሲ ጥገኛ ያደርጋል። ሴክተራል ሺፍት እንዲደረግ ለሌላ ልማት የሚውለው ለዚህ ለበሽታው እንዲውል ይሆናል ያለው ገንዘብ። ዲክላይንድ ፕሮዳክቲቪቲ ምርታማነትን ይቀንሳል። ሎዝ ኦፍ ስኪልድ ሌበር ክህሎት ያላቸው ሰዎች የሚሞቱ ከሆነ ክህሎት ያለው ሰው የሚሞት ከሆነ ያንን ስራ የሚሰራ ሰው ይጠፋል። ሳይኮሎጂካሊ ሲታይ ደግሞ ስትረስ ጭንቀት፣ ሆፕለስነስ ተስፋ መቁረጥ፣ ሎንሊነስ ብቸኛ መሆን፣ በሰው መጠላት አለ። ፊሊንግ ጊልቲ ጥፋተኝነት ስሜት መሰማት። ዴሞግራፊክ ላይ ደግሞ ኢንክሪዝድ ሞርታሊቲ የሞት ቁጥር መጨመር፣ ስትራክቸራል ሺፍት አገርን መቀየር አለ። ሾርተንስ ላይፍ ኤክስፔክታንሲ የእድሜ መቀነስ ወይንም በምድር ላይ የመኖር እድሜ መቀነስ። ዲክሪዝስ ፖፑሌሽን ነምበር የህዝብ ቁጥር መቀነስ። ግለሰብ ላይ ያለው ኢንዲቪጁዋል ያለው ላይ ሲክነስ ህመም። ሄልዝ ኬር ኤክስፔንስ ለበሽታው ወጪ ማውጣት ለህክምና። ዲዜቢሊቲ ነገሮችን ለማድረግ አለመቻል በህመሙ ምክንያት እና ዴዝ ሞት እና ብዙ ተጽዕኖዎች አሉት ኤችአይቪ ኤድስ። ቨልነራቢሊቲ ስናይ ተጋላጭነት ለኤችአይቪ ኤድስ ውመን ያንግ ኮሜርሻል ሴክስ ወርከርስ ኤንድ ኦርፋንስ ኤንድ ችልድረን ኢን ጀነራል አር ዘ ሞስት ቨልነራብል ግሩፕስ ኢን ኢትዮጵያ። በጣም ተጋላጭ የሆኑት አንደኛ ሴቶች፣ ሁለተኛ ወጣት ግብረ ስጋ ግንኙነትን እንደ ንግድ የሚጠቀሙ ሴተኛ አዳሪዎች ማለት እንችላለን። ሌላ ኦርፋንስ ወላጅ አጦች፣ ሌላ ህፃናት። እነዚህ በጣም ተጋላጭ የሆኑ ናቸው በኢትዮጵያ። ውመን ዱዩ ቱ ኢኮኖሚክ ኤዱኬሽናል ኤንድ ባዮሎጂካል ፋክተርስ አስ ዌል አስ ቫሪየስ ሃርምፉል ትራዲሽናል ፕራክቲስስ such as female circumcision and body sacrification are considered more vulnerable than men. ሴቶች ከወንዶች ሲነጻጸር በጣም ተጋላጭ ናቸው። ምክንያቱም በኢኮኖሚክ በትምህርት በባዮሎጂካል ፋክተሮች እንዲሁም እነሱ ላይ በሚደረጉ ጎጂ ልማዳዊ ድርጊቶች የሴት ልጅ ግርዛት ሊሆን ይችላል እና በዚህ በጣም ተጋላጭ ናቸው ከወንድ አንጻር። እንዲሁም ኤጅ ኢሞሽናል ዲቨሎፕመንት ኤንድ ፋይናንሻል ዲፔንዳንስ as well as poverty and lack of awareness about the disease are major factors of vulnerability among the youth. ወጣቱ ደግሞ በጣም ተጋላጭ እንዲሆን የሚያደርጉ ነገሮች እድሜው፣ የስሜት ማደግ ወይንም ስሜታዊ መሆን ወደ ፋይሬጅ በሚገቡበት ጊዜ ለግብረ ስጋ ያላቸው ስሜት፣ ፋይናንሻሊ ዲፔንድ መሆን፣ የራስ ገንዘብ ለማግኘት ሲባል ወደ ገላን ወደ መሸጥ መሄድ ወይንም ሴተኛ አዳሪነትን መምረጥ። እንዲሁም ላክ ኦፍ አዌርነስ አለማወቅ ኤችአይቪ በግብረ ስጋ ግንኙነት እንደሚተላለፍ ወይንም መተላለፊያ መንገዶች ሌሎችንም አለማወቅ አዌር አለመሆን፣ እነዚህ ዋና ተጋላጭ የሚያደርጉ ነገሮች ናቸው ወጣቶችን። Exercise 4.1 A person who is infected with HIV can stay for a long time without showing any symptoms. በኤችአይቪ የተያዘ ሰው
ምንም ምልክት ሳያሳይ ለረጅም ጊዜ መቆየት ይችላል። ጥሩ ነው። HIV AIDS is only transmitted through sexual intercourse. HIV AIDS የሚተላለፈው በግብረ ስጋ ግንኙነት ብቻ ነው? አይደለም፣ ፎልስ ነው። Is it possible to tell whether a person is infected with HIV AIDS virus by looking at his or her physical appearance? It is possible እያለን ነው። አንድ ሰው በማየት HIV ያለበት የለበትም ማለት እንችላለን? አንችልም፣ ፎልስ። A person whose blood test shows an infection with HIV AIDS is referred to as HIV negative አይደለም፣ ፖዚቲቭ ነው። HIV ያለበት ሰው የደም ውጤቱ HIV ፖዚቲቭ ነው የሚባለው እንጂ ኔጌቲቭ አይባል። When was the first evidence of HIV infection in Ethiopia recognized? በኢትዮጵያ የመጀመሪያው HIV የተገኘበት አመት መች ነው? 1980ዎቹ ነው። Which one of the following is a demographic impact? ዴሞግራፊ ማለት ህዝብ ነክ ጥናት ነው። የህዝብ ቁጥር፣ የህዝብ ውልደት፣ ሞት፣ ስደት ምናምን የሚለው ይሄ ሁሉ ዴሞግራፊ በሚለው ውስጥ ይካተታል። እና የኤችአይቪ ዴሞግራፊክ ውጤት የሆነው የትኛው ነው? ኦርፋንሁድ፣ ወላጅ አጥ መሆን። ይሄ ሶሻል ነው፣ ሶሻል ኢምፓክት ነው። ስትረስ፣ ጭንቀት፣ ይሄ ሳይኮሎጂካል ነው። ዲፔንዳንሲ፣ ጥገኛ መሆን፣ ይሄ ኢኮኖሚካል ነው። ሾርተንስ ላይፍ ኤክስፔክታንሲ ይሄ ዲሞግራፊክ ነው። የህዝብ ቁጥር ስለ ህዝብ ነክ ሲሰራ የህዝቡ ላይፍ ኤክስፔክታንሲ ምን ይመስላል፣ በእድሜ መቆየት ምን ይመስላል የሚለው ዴሞግራፊክ ውስጥ ነው የሚካተተው። ነው። which one of the following is not true about HIV AIDS? HIV AIDS ትክክል ያሉ ነው የትኛው ነው? has shortened life expectancy የእድሜ ቁጥርን ይቀንሳል። has caused an increase in tuberculosis incidents የቲቢ ኢንሲደንቶችን ወይንም በቲቢ የመታመም ቁጥርን ይጨምራል። ጥሩ ነው። has increased hospital bed occupancy የሆስፒታል አልጋ መያዝን ቁጥር ይጨምራል። ጥሩ ነው። ስለዚህ ትክክል ያልሆነው የለም፣ ነን ነው። which of the following age groups of the population is highly affected by HIV AIDS? በኤችአይቪ ኤድስ በጣም አፌክትድ የሚሆኑት እነማን ናቸው? ወጣቱ ትውልድ ነው። the younger population ነው። of the following geographic areas which one is highly infected by HIV AIDS? በኤችአይቪ ኤድስ በጣም የተጠቃው ሳብ-ሳሃራን አፍሪካ ነው። which of the following activities is extremely dangerous regarding the transmission of HIV AIDS? HIV AIDS ላይ በጣም አደገኛ የሆነው HIV የሚያስተላልፈው ሴክስ፣ አንፕሮቴክትድ ሴክስ፣ ልቅ የሆነ የግብረ ስጋ ግንኙነት፣ ያለ መከላከያ የሚደረግ የግብረ ስጋ ግንኙነት ነው በዋናነት። ሌሎችም ያስተላልፋሉ። ምላጭ፣ ሪዩዝ ኦፍ ብሌድስ፣ ምላጮችን ድጋሚ መጠቀም አንዱ የተጠቀመውን፣ ሪዩዝ ኦፍ ኢንጀክሽንስ፣ መርፌ ወይንም ክትባት ሲሰጥ ሲወጋ፣ መርፌ ሲወጋ ድጋሚ መውጋት። እነዚህ ኪሲንግ፣ መሳሳም በተወሰነ ፐርሰንት ኤችአይቪ ኤድስን ሊያስተላልፍ ይችላል፣ ግን በዋናነት አንፕሮቴክትድ ሴክስ ነው።